ስሜ መቤት ታምሩ ተደሰ ይባላል የድርጅቴ ስም አምስተል ፋስት ፉድ ቪጂቴብል ማኒፋክቸሪ ፒኤልሲ ዋናው ግን የጻናት የሴቶች የንጽህና መጠበቂያ ሞዴስ መሰረታዊ ነገር ያሶሰነኝ ያው Emmabet gives girls a chance to access education, for as they use her products, the girls do not lose school days due to menstruation. It also helps boost their confidence. ሁላችን ቤት ውስጥ ያለን ሞዴስ ተገስቶልን አያውቅም። ግን ምንድነው ትምህርት ቤት ላይ አሁን ሁሌ ሶፍት ነበር የምንጠቀመው። ምክንያቱም ያ ሶፍት ሁሌ በቃ ሪቴሽን አለው ያሳክካል ያ ሜሞሪ ሁሌ ይከተለኝ ነበር እና ከ20 አመት በኋላ ስመለስ ወደ ኢትዮጵያ እና ቤት ውስጥም ያለውን ነገር ያለሁኝ ምናምን እና ከዛ ነው አይዲያው የመጣው ለምን ጨርቅ ይጠቀማሉ ምናምን እና ብዙ ሴቶችን ነው ፕሮዳክቱ ብዙ ሴቶችን ወደ ትምህርት ቤት ወደ ስራ ገበታቸው እንዳይሰናከሉ ያደርጋል business plans itself ከባድ ነበር ግን ያው ብዙ የሚረዱን ሰዎች ስለነበሩ አብረን ስለናንተ ድርጅት የሰማሁት ከራሄል ጋር ብዙ ጊዜ እንሰራለን ሆላንድ ያለንም ጓደኛዬ ናት ኮርዴድ ያው አርኤንዲ እኛም የሀገር ውስጥ ድርጅቶች ነን እና ከነሱ ጋር በመጣው ጥያቄ እንጆ ይገዛል በጣም ብዙ ነገር ነው ከጫፍ ከሱዳን እስከ ጎንደር ከጎንደር በሙሉ ከሱዳን ብዙ ኤሪያ ላይ ደርሰናል With Ethiopia's female population of over 47 million there is great potential for the product's market growth and Emmabet is working to create more awareness of her products በአመት እንግዲህ እስከ 80 ሺህ ዶላር አካባቢ ከዛ ግን ጥፉን ደብል ማድረግ እንፈልጋለን In providing business opportunities and employment Change and growth are just but a step away. Helminuren ndi tinishwan business odalay tadgalich. Mekniyatum ene bewlet machine neber. Gin ahon sayo 50 60 machine blas gabachilallo na tankro yesarasaw yetim alam lay ayodqa.